ስለ መጨረሻው ዘመን የተነገሩ አስጨናቂ አስፈሪና ጠቋሚ ትንቢቶች በሀገራችን ቴዎድሮስ በሀገራቸው ዮሐንስ ይነክሳል የእኛም ሄዶ ያመጥቶ በስክንድሪያ ሦስት ቀን ይዋጋሉ አራቱ ሊቃነ ጳጳሳት የክርስቲያን ደም ለምን ይፈሳል መስዋዕት ሰውተን በመስዋዕቱ ምልክት በታየበት ሃይማኖት ይሏቸዋል። ሁሉም በያሉበት መስዋይት ያቀርባሉ። የስከንድሪያ ሊቀጳጳስ በሰዋው መሰዊያ ላይ በእርግብ አምሳል ወርዶ ይመሰከርለታል ከዚህ በኋላ ወልድ ዋህድ በማለት በሃይማኖት አንድ ይሆናሉ በግቢም ይገናኛሉ እንደዚህ የሚል ነገር ከምን አለ ቢሉ ከገደለ ፍቅጦር ከራአየ ሲኖዳ የትርጓሜ ዘወንጌል መጻሕፍት ወደፊት ሃይማኖት አንድ እንደሚሆን በትንቢት መልክ የተናገሩት አባ ጊዮርጊስ ዘጋስጫ ናቸው ሊቁ አባ ጊዮርጊስ ዘጋ ስጫ በመጽሐፈ ሚስጥር ላይ የሮሚው መሪ ከቁስጥንጥንያው ጳጳሳት ጋር በመሆን የእኛ ሃይማኖት ይሻላል ሲሉ ኢትዮጵያውያን ከእስክንድሪያ ጋር በመሆን ወልድ ዋህድ የምትለው የእነርሱ ሃይማኖት ትክክል እንደሆነች እንደሚገልጹና ከዚያም በነገረ ስጋዌ በቀናሽ ትምህርታቸው የኢትዮጵያ መምህራን የሮሚ መምህራንን እንደሚረቷቸው በዚህም አፍረው በመሰዊያው ላይ መንፈስ ቅዱስ በወረደበት እምነት ይሁን እንደሚሉ ይህ ሊቅ ሲጽፍ ኢትዮጵያ ንጉስ ወደ ኢየሩሳሌም ቢሄድ የሮምም ንጉስ ወደ ቁስጥንጥንያ ይሄዳል የኢትዮጵያ ንጉስ ከእስክንድሪያ ጳጳሳት ጋር ይመጣል የሮሜም ንጉስ ሊቀ ጳጳሳት ጋር ይመጣል በአባ ሲኖዳን ቤት ይገናኛሉ የሮሜ ንጉስ ሊቀ ጳጳሳት ጋር የእኛ ሃይማኖት ይሻላል ይላሉ ዳግመኛም የኢትዮጵያ ንጉስ ከእስክንድሪያው ጳጳሳት ጋር የእኛ ሃይማኖት ትሻላለች ያማረች ምናት ይባባላሉ። እናንተ የሮሜ ሰዎች በተስብእትና በመለከቱ መካከል መለያየትን አደረጋችሁን የማይከፈለውን ከፈላችሁ የማይለያይ እርሱን ለያያችሁት ከዚህ በኋላ በመጽሐፍት ቃል ታላቅ ክርክር ይበዛል የብሉይ መጽሐፍቶቻቸው ትውፊት ንግሥተ አዜብ ከኢየሩሳሌም በወጣች ጊዜ የአዲስ መጽሐፍቶቻቸው ትውፊት በሮሜ ቅዱሳን በመምጣት ጊዜ ነውና ከዚህም በኋላ የኢትዮጵያ መምህራን የሮሜ መምህራንን ያሸንፏቸኋል መጽሐፍቶቻቸው ከዓለም ዳርቻዎች ሁሉ መጽሐፍት ይልቅ በርትተዋልና ስለዚህም ነገር ኢሳይያስ እንዲህ በማለት ገልጾታል ከዚህም በኋላ አፍረት ይሆንባቸዋል ማሸነፍ ከእኛ ሊቃነ ጳጳሳትና ከእናንተ ሊቃነ ጳጳሳት በመሰዊያው ላይ መንፈስ ቅዱስ በወረደበት ይሁን ብለው ክህደትን ያበዛሉ ከዚህም በኋላ የሮሜ ሊቃ ጳጳሳት በአንድ መሰዊያ የእስክንድሪያውም ሊቃ ጳጳሳት በአንድ መሰዊያ በማድረግ በመለካውያን በያዕቆባውያን በአይሁድና በተንባላት በአህዛብም ፊት በታላቅ ሁኔታ ይቀደሳል ከዚህም በኋላ ጎኖቹ የወርቅ አመልማል ክንፎቹም የፀሐይ ወጋገን ጫፉ የመብረቅ ብልጭታ ሆዱና ደረቱ የኢያሰፒ ድንቁና ሰርዲኖ ከአንገቱም የብርሃን ላንቃ መልኩ የሚያንጸባርቅ አይኖቹም የጳዚዮን በራሱም ላይ ትምር ተመስቀል በብርሃን ማሀተቡብ ላይ እኔ የናዝራውያን አምላካቸው ናዝራዊው ኢየሱስ ክርስቶስ ነኝ ብሎ የሚጮ የበጉ መልክ ባለበት ነጭ ርግብ መንፈስ ቅዱስ በእስክንድሪያው ጳጳስ መሰውያ ላይ ይወርዳል ከዚህ በኋላ የኢትዮጵያ ንጉስ ይደሰታል ከወገኖቹም ጋር በእልል ታቃሪ የእስክንድሪያ ሊቀ ጳጳሳትም ከግብጽ ኤጲስቆጶሳትና ከመምህራኖቻቸው ሁሉ ጋር በኢትዮጵያ ሰዎች ደስ ይሰኙባቸዋል በመጽሐፍቶቻቸው ቃል የእግዚአብሔር ፈቃድ ሆኗልና ስለዚህ ነገር ኢሳይያስ ግብፃውያን በኢትዮጵያ ይመካሉ እንዳለ የግብፅና የኢትዮጵያ ሰዎች በሃይማኖት አንድ በክህነትም የሚተባበሩ ናቸውና ከዚህ በኋላ የሮሚ ሰዎች ከሊቀ ጳጳሳቸው ከንጉሳቸው ከኤጲስቆጶሳቸውና በጉባኤያቸው ከተሰበሰቡት ሁሉ ጋር አፍረትንና ሐሳርን ይለብሳሉ ስለዚህም ዳዊት ኢትዮጵያውያን በፊቱ ይገዛሉ ጠላቶቻቸውም አመድን ይቅማሉ እንዳለ በመዝሙሩ በእውነትም ጠላቶቹም አመድን ይቅማሉ። ይህም ስለ መለካውያኑ የስብከታቸው ጉስቁልና ነው መለካውያን ማለት የንጉስ ሰዎች ማለት ነውና የጌታችን የመራኒታችን የኢየሱስ ክርስቶስ ሰዎች ማለትም አይደለም ቅጣትንና ስደትን ስለመፍራት ንጉስ መርቀያን ወደ ወደደው ተመልሰዋልና ስለዚህም ንጉሳውያን ተባሉ ክርስቶሳውያን ግን ፈጽሞ አይደሉም መላኪ ማለት በአረብ ቋንቋ ንጉስ ማለት ነው የሃይማኖታቸው ስያሜ ክህደታቸውን ያሳብቅባቸዋል ወይም ያሳውቅባቸዋል። ለእግዚአብሔር ከሚያደሉ ይልቅ ለንጉስ አድርተዋል በእስክንድሪያው ሊቀ ጳጳሳት መሰዊያ ላይ የመንፈስ ቅዱስን መውረድ ባዩ ጊዜ ሰይጣን በአፎቻቸው እፍ ያለባቸው ያሐሰት የሆኑ መጽሐፍቶቻቸውን ወደ ጥልቅ ባህር ይወረውራሉ ዳግመኛም ክህደትን ያስተማራቸው አባታቸው ሊሆንን ይረግሙታል ከዚህም በኋላ ፍቅርና ስምምነት ሰላምም በኢትዮጵያ ንጉስና በሮም ንጉስ መካከል ይሆናል ይኸውም ያንበሳ ደቦል ነው የኢየሩሳሌም መንግስትም ወደ ሮም ንጉስ ይመለሳል የምስርና የግብጽ መንግስት ወደ ኢትዮጵያ ንጉስ ይመለሳሉ ይላል አባ ጊዮርጊስ ዘጋስጫ በመጽሐፍ ሚስጥር ውስጥ የከተቡት ታላቅ ሚስጥር ሁለተኛው በገድለ ፊክቶር ላይ የተጻፈው ነው በዲዮቅልጥያኖስ ዘመን ሰማዓት የሆነው ቅዱስ ፊክቶርም ለእናቱ ለማርታ ተገልጦ የነገራት በገድሉ ላይ እንዲህ ይለዋል ያን ጊዜ ሁለቱ ነገስታትና ሊቃነ ጳጳሳት ስራዊቶቻቸውም ሁሉ ካህናቶቻቸውም ሁሉ ህዝቡም ሁሉ ወደዚህ ታላቅ ቤተ ክርስቲያን ይገባሉ ሁለቱ ሊቃነ ጳጳሳትም በሁለት ታቦት ይቀድሳሉ በዚያ ላይ እያዩ መንፈስ ቅዱሱም በነጭ ርግብ ሐምሳል ከብርሃን ጋር የእስክንድሪያው ሊቀ ጳጳሳት በተቀደሰው ቁርባን ላይ ይወርዳል ያን ጊዜ የኢትዮጵያ ንጉስ ይደሰታል የእርሱ ሊቀ ጳጳሳት ነውና በእግዚአብሔር ፊትም የእርሱ ሃይማኖት ህግ የተወደደ ሆኗልና የሮም ንጉስ ግን ከአህዛቦቹ ጋር በእጅጉ ያዝናል መጽሐፍቶቻቸውን ሁሉ ሰብስበው ወደ ባህር ወረውሯቸዋል ሃይማኖታቸውንም ስላጠፋና መናፍቃን ስላደረጋቸው የቀድሞውን ሊቀ ጳጳሳቸውን ሊሆንን ይረግሙታል ሁሉም ወደ አንዲት የእስክንድሪያ ሊቀ ጳጳሳትና የኢትዮጵያ ንጉሥ ሃይማኖት ይመለሳል በዚያች ዕለት በዓለም ሁሉ ደስታና ሰላም ይሆናል እግዚአብሔርም ምድርን መልካም እንድታፈራ ያዛታል በረከትንም ይልካል ያን ጊዜ ምድር ሁሉ ፍሬን ታወጣለች በህይወት ያሉ ሁሉ ወደ ሙታን መቃብር ሄደው ዛሬ እኛ ያለንበትን ይህንን መንፈሳዊ ደስታን ዘንድ ተነሱ ይሏቸዋል ይላል ገድለፊክ ጦር። ሶስተኛው በራእይ ሲኖዳ ላይ የተጻፈው ሲሆን አቡነ ሲኖዳ ባየውና በጻፈው ራእይ ላይ ስለዚህ ነገር በስፋት እንዲገልጣዋል ከዚህ በኋላ በዚያ ዘመን ሁለት ነገስታት ይነሳሉ አንዱ ስሙ እ ተብሎ የሚጠራ የሮም ንጉስ ነው አንደኛውም ቴዎዳ የሚባል የኢትዮጵያ ንጉስ ነው ከሊቃነ ጳጳሶቻቸው ከሰራዊቶቻቸው ከህዝቡ ሁሉ ጋርም በኢየሩሳሌም ይሰበሰባሉ። ሃይማኖትን እያቀኑ በዚያ ለሰባት ወር ይቀመጣሉ ያን ጊዜ በቋንቋው የኛ ሃይማኖት ይሻላል እያሉ። ክርክር ሙግት ይሆናል ከዚህ በኋላ የእስክንድሪያው ሊቀጳጳስ ተነስቶ በጉባኤው ሁሉ ፊት እግዚአብሔር በጥንተ ተፈጥሮ የፈጠራችሁ ተቀዳሚ ተከታይ የሌለው ብቸኛ ልጁን በማመን የጠራችሁ ወገኖች ወይ ስሙኝ በዛሬ ውለት ግሩምና ቅዱስ ራእይን ተመለከትኩ ነገር ግን ያየሁትን ራእይ አልናገርም የሚያምነኝ የለምና ነገር ግን ወደ ጎለጎታ ሰዎችን ላኩ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መቃብር መሬት ላይ አፈርን አምጡ በቤተ ክርስቲያን የእኛ የሚሆን ቅዳሴን በአንድ ወገን እንቀድስ። የሮሜ ልቀ ጳጳሳት በሌላኛው ወገን ቅዳሴን ያድርግ ሰዎች ሁሉ እየተመለከቱት ከእኛ በአንዱ ላይ ከሰማይ ተአምር የሆነ ከሆነ ከዚህ በኋላ በዚያ ሃይማኖት በአንድ ላይ እንተባበር ህዝቡ ሁሉ በዚያ ሃይማኖት አንድ እንሆናለን ይበሉ ይላል ሁሉም ህዝብ የዚህን ፍጻሜ የሚያይ ንዑድ ክቡር ነውና በአንድ ቃል ተስማምተናል ይላሉ አይሁድም ኢአማኒያን አረማውያን በአንዱ መሰውያ ላይ ከሰማይ ተአምር ሲወርድ ካየን ዛሬው ክርስቲያን እንሆናለን ይላሉ ከዚህ በኋላ ለሶስት ጊዜያት ኪራላይሶን እያሉ ቅዳሴን ያደርጋሉ መንፈስ ቅዱስ ፊቱ የሰው መልክ በሆነ በነጭ ርግብ 50 ይወርዳል አንገቱ እንደ ንስር ረጅም ነው የጀርባው ጠጉር እንደ ሰርዲዮን ንንቁ ነው ክንፎቹም እንደሆነ ቀስ ተደምና ብልጭታን ያንጸባርቃል ግሮቹም እንደ ሊባኖስ ብርት ነው ራሱና አይኖቹ እንደ ፀሐይ የሚያንጸባርቁ ናቸው ሆዱ በሰርፔን እንቁ እንዳጊጠ እንደ ነጭ የሆነ እንደ ዝሆን ጥርስ ነው ከአፉም ካፉም ሁለት ጫፎች ያሉት የእሳት ልሳን ይወጣል በራሱም ላይ የብርሃን ማአተም የቆመ ነው በብርሃን ማተም ውስጥ በግልጥ በሰባት አይኖችና ነጭ በግ በሰው አንደበት እየተናገረ በግልጥ ይታያል የያዕቆባውያን አምላካቸው የናዝሬቱ ኢየሱስ እኔ ነኝ ይላል ይሄንንም ብሎ የእስክንድሪያው ሊቀ ጳጳስ መስዋዕተ ወንጌል ላይ ይቀመጣል ሰው ሁሉ እያየው በክንፉ ዓለምን እየጋረደ ወደ ሰማይ ውስጥ ያርጋል ከዚህ በኋላ የኢትዮጵያ ንጉስ በእልልታ ቃል ከሰራዊቱ ጋር ይመለሳል የኢትዮጵያው ንጉስ ሃይማኖት እግዚአብሔር ወዶለት አይቶታልና ሮማውያንና መለካውያን የስህተት መጽሐፍቶቻቸውን አቃጥለው ወደ ባህር ውስጥ ይወረውሩታል ሮማውያን ኢጥሙ ቃን አይሁድ በመላ በአንድነት ስም ይጠመቃሉ አዋጅ ነጋሪም አስቀድሞ ሐዋርያት በአለም ዳርቻዎች ሁሉ አስተማሩ ዛሬ ግን እንዳያችሁትና ቃሉን እንደሰማችሁት እርሱ ራሱ ሐዋርያ ሆነ ሂዱ አይሁድ ለአይሁድ ኢጥሙ ቃን ለኢጥሙ ቃን አረሚ ለአረሚ በአለም ሁሉ ቃሉን አስተምሩ ማመንን እንቢኛለ አለ ሳይፍ ተከተለው ይችላል ለአረማዊቷ ሀገር ወይውላት ከኢትዮጵያ ንጉስ ሰራዊቱ ብዛትና ከብዞች ታላላቆች ወይም አረጋውያን የተነሳ ለማፍረስ አንድ ድንጋይ እንኳን አትደርስባቸውም። የምስር ንጉስ ሽሮ በእርሱ ምትክ ሌላ ይሾማል ከግብጽ ግብርን ይቀበል ዘንድ ጊዮንን ይመልስላታል የሮም ንጉስም ኢየሩሳሌምን ይገዛታል የኢትዮጵያው ንጉስ ምልክቱ ይህ ነው መልከ መልካም ረዥም በጡቶቹ መሃል የመስቀል ምልክት አለው ከዚያም ወደ ሀገራቸው ይመለሳሉ ንጉስ ወደ ኢትዮጵያ ሀገር ሲመለስ የምስር ንጉስ ሚስትን ይማርካታል ከዚህ በኋላ ለ አጋ አመት አጋንንት ይታሰራሉ በአለም ሁሉ ጸጥታ ደስታና ሰላም ይሆናል ከሰላም ብዛት የተነሳ ያለ ደመና ዝናብ ሰባት ቀን ይዘንባል ሰው ሁሉ እግዚአብሔር ለሚያወርሳት ገነት ይሆናል ከዚህ በኋላ ሰባት ነገስታት ተነስተው ይነክሳሉ ስማቸው የአንደኛው አ የሁለተኛው ሮ የሶስተኛው ወ የአራተኛው ፊ የአምስተኛው ማ የስድስተኛው ዮ ሲሆን ሰባተኛው ሀሳዊ መሲ ነው ከዚያ የእግዚአብሔር ቃል እንደ ነጣቂ መብረቅ ይመጣል በሰው ሁሉ ላይ ፍርዱን ያቆማል ከእርሱ ምች የሚያመልጥ የለም ከዚህም ወደ ዘላለማዊ ርስቱ ይገባል ይህ አለም ያልፋል በቃልም ሆነ በህሊና ይህንን ዓለም ማንም የሚያስበው የለም አራተኛው ደግሞ በፍካሬ ኢየሱስ ላይ ስለዚህ የተጻፈውም እንዲህ ይላል ፈቃዴን የፈጸሙና ያተረፍኳቸውን የሚሰበስባቸው ስሙ ቴዎድሮስ የሚባል ንጉስን ከምስራቅ አመጣለው ምድርን የሚባርካት ጳጳስ ይመጣል የፈረሱትን አብያተ ክርስቲያናት በመላ ንጻሉ በዚያን ዘመን ማዕቴን አርቃለሁ ምህረቴን ቸርነቴን ይልካለሁ ሰላሜን ላተረፍኳቸው በምድር ላይ አወርዳለሁ እንደ ቅባ የሆነ ዝናብን ያለ ደመና እስከ ስምንት ለት አዘንባለሁ በዚያን ዘመን ውከት ነገር አመስ ጥል ጦር የለም በንጉስና በጳጳስ ቃል ሁሉ ይቀናል በረከት ይመላል የፈረሱ ሀገሮች ይታደሳሉ በምድር ሁሉ የእግዚአብሔርን ስሙን ከመፍራት ጋር ደስታ ይሆናል በዚያ ዘመን ጠብ ክርክር ቅሚያ ግድያ የለም። ፍቅርና ሰላም በምድር ላይ ይቆማል። ያለ ስንፍና አርባ አመት በደስታ በምስጋና እግዚአብሔር ይገዛሉ ከእርሱ ቀጥለው ሦስት ነገስታት በአንድ አመት ይነግሳሉ። ከእርሱ ቀጥሎ አንዱ ወደ ምስራቅ አንዱ ወደ ምዕራብ አንዱ ወደ ደቡብ ይሄዳል ከዚያ ቀጥሎ ሐሳዊ መስ ይመጣል ሰዎችን ሁሉ ያስታቸዋል። በየሀገሩ ሁሉ ንብጽ ይሆናል የሰማያት ኃይል የምድር ዓለም በመላይ እናጣሉ ፀሐይና ጨረቃ ያልፋሉ ከዋክብት ይወድቃሉ ሰማይና ምድር ይጠፋል ያልፋል ቃሌ ግን ፍጹም አያልፍም። ወስባሃት ለእግዚአብሔር